second chance to be rude. Hey kid, don't ever let them get inside your head. They'll tell you what to do in life instead of everything you know that you could get. Don't let them guide your life towards regret. I'll fight for what I love with every breath. My past is filled with things I won't forget. I use them all to push me to my best. So treat the worst of times just like a test. If only I could go back in time, I'd tell myself that everything will end up alright. Just push yourself, test yourself, figure out what you like, and find your limits, don't be rigid, always work towards a prime. Surround yourself with open minds, people can change your life. A few friends with intent can help you feel alive. Find a passion, take some action. ቢትነት አባካቹ አንዴ ቆየ ፎርትናይት እኮ አዲስ አፕዴት ወጡ አንድ ሁለት ተጫዎች ይብተኛ ደስ ይለኛል ብዬኩ አሁን ስንት ሰዓት መሰላችሁ 3 ሰዓት ከ 3 ተኩል ነው ስለዚህ ቢያንስ እንኳን እስከ 5 ደግሞ ፎርትናይት ብንጫወት ያበደ ነው ቢትነት እንዴት ነህ ሊማንዬ አፍተሻል ሶፊ ይላል ጂጂስ ይታውን አንድ ሁለት ልጆች ፎርትናይት ምን ተላላችሁ ቀድም እንትንን አጠፉት ይያለኝ ነበር ወድኝ ሶፊ ቀድም አጠፉት ይያለኝ ነበር PUBG ነገ ወይ ከነገ ወዲያ እንጫወታለ ግን most definitely ነገ እንትን ነው የምንጫወተው ኢትዮ አኒሜተር እንዴት ነህ ልኝማ PUBG Call of Duty Mobile ነው የምንጫወተው ነገር ግን ከዛ በኋላ ግን እንትን ነው የምንጫወተው ሲዝን አለ ማይ ተቀየረ ወይ ሲዝን ይተቀየረ ጋይስ ሳም አኒሜ ካራክተሮች ሊመጡ ነው እና መስለ ተባለ እነስቲ ቪዲዮዎቹን ምናምን የሚያቸው ብዬ እኮ ነው አንድ ላይ አንስታታ ታታታታታ ጂጂ ጃንሲ ማታ Thanks for the photo baby Hey hey አባይቶ ድጋሚ ተፈቸው ነው What video አዲስ አፕዴት መጥቷል አይደል? ላማ ኦኬ ኦኬ እነዚህ ነው አንቦክስ ምናምን እናስፈጥ ኦ ማይ ጋድ እነዚህ ልማ ተጫዎችን እየጨረሳቸው ነው መሰለኝ then I think I have to pay like 1 KB bucks in the magnet እን ካለ ምን ምስኪን ነው fuck you man ነገር ብሎ በቃ this is it አራጂቪ ኮን አፕዴት ያረኩት ማን አለ እስቲ ኦ አይ ካናለች አሁን ከምናምን ጂቢ አፕዴት አርጌ ጋይስ ያለው ግን በቃ በጣም ጩዳ ነገር ነው አፕዴት እነዚህ ብቻ ነው አፕዴት ያከማል በጣም አንኝ እሺ ግላይደሯ ግን ታምራለች ሶሪ አዳቲስ ግን እዚህ አንድ ሶሎ ልጆት ለመጌም ፎር ዘ ኤዲት ሶሎ ስታንድ ልግባ ዛሬ እንኳን ብዙ አናመሽም ደስ አንድ ልጆታ ነው ልጆት ፓብጂ አርገው ፓብጂ እንኳን አዛ ነው ክሪስዬ በምንድን ነው አንተ የምትጫወተው ምን ደም ተጫወተው ነው ፓሪ እኔ በፒሲ ነው ለዛ ነው ዮናታን ዶ
ሚስ ፓብጂ ምን ይሰራላችኋል? What is BIOS? እና እንትንን አጥፍተውታል እየተባለ ነው እና እሱ ነገር አናዱኛል ጋይስ። እኛ ምንም ልንወርድበት አለ አይደል? ያ the art of defense. ያ ማን የተጨተነ ያለ ነው እሱ ነው። ናቲ thanks for the follow baby. ስንት ክራውን ደርሻለሁ? 26 ታሪክ ነው። ፈን ፋክትስ ትግባ ከሞት ግን ሁሉ ትጨማለች። ላኩሊ መግባት ትፈልግ ሰዎች ቲቪም አመቶ እያለ ነው። ከማን ትንሽ ተስተካከል። ቲቪ 98 ነው። ፈን ፋክት ፒስ ነው እንዴ? ነው አለ እንደልሽ እንጣና ዱም ነው ጫርሽ ከፈለክሽ ነው ወጣ ወጣ ሉሊዬ ቴንክ ፎር ዘ ፎሎ ሙሴ ቴንክ ዩ ጉድ ፎር ቴንክ ፎር ዘ ሼር ባን ሶፊ እንጣና አንድ ለሰው እናስገባና ስኳድ እናርጎ ፕራውኒ እንደይታ ፒስ አይሽራት ናቲ ቴንክስ ፎር ቦይ ሬስኪን አይካንን አስቀደስ አይካን አልገባም ማለችኝ እኮ አገበች ጥጋብ እንደ ታታይ ቆይ እሺ ሆነ ልጅ ራስቀባልኩ ቆይ እስቲ ቆይ ሊያትና አንድ ገሪላ ክላስ ከሌለች ወጥ ወጥ አላይከን ቆይ እሺ ራስቀባል ቻምቻምሽ ቴንክስ ፎር አሚር ቴንክስ ቦይ ሉፊ ጂጂስ አስገቢ በቃ ኦ ተይ በቃ አንተ ስኪን ነህ የማ ስኪን ነው የማ እኔ ባትል ፓስ ላይ 200 ሌቭል ትገባ ኦ አንቺ እንኳን በዚህ ሲዝን መገባ ይመስለኝ 200 ሬዲ ወር ብቻዬን አጠፉት አይደል ታለ ማፋታቸው ግን ያናደደ መልሰም ቺን ትሪ ይቅርታል ሰሙ ስፕሊን ሬዲ ቤ ካፕቴን እግር ብላ አንተ እግር ጠባብ ሰብላል ላቭ ማይ ኢን ፎር ፎር ቢቢ ይሄ ምን ጮቶ ጌም ነው ፎርናይት ይባላል ዩ ፕሌይንግ ፎርናይት አይነ ስውሯ ቺኳ ምናምን ይሉም አይገቡልም ሲጀመር እነሱ ነው አይተን ሾፕ ከተን ኦኬ አይተን ሾፕ ላይ አሉ አይገሪም እናታቸው በቃ ማይክሮ ትራንዛክሽን ማለት ነው ተመቱ ናቸው ኮኔክቲንግ አልገባ ቤኮ ቴንክስ ፎር ዘ ፎሎ ቤቢ አሁን ቤኪ ቺንጫታ ብቻት ሻውን ገባውን ጫታ እናረጋቸው ፓብጂ ዲያሰር ሪያክት አረ ናቲ ነው የኔ ካስር ማለት ነው ፎርትናይት ላይ ካፍራምስ ነው አሁን
አሰርቨር የሚጫወተው ሰርቨር የኔ ዩሮፕ እና ሚድል ኢስት ነው። ሌሎቹ የተመቱ ናቸው ይታያል። ሚድል ኢስት 110 ነው። ሌላው እንዳለ ከ190 ነው ቀጣዩ ትልቅ ከዛ 180 ነው። አታ ማይክ አብራ እንጂ አብራ ማይክ አራ አለኝ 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 ይዣለሁ። ቴንክ ዩ ማይክ ለምን ማታበረው? ብሩታል ላይ ምን አረጉ ግን? ኦ እዚህ ይሻላል። ቀድም ብሩታል ጠፋ እያልኩኝ ነበር ያብ ስራ በላስቶ ፓስፖርት ላይ ሳልገባ ጨረስኩት እኮ እሱን ነው ጋይስ። ምንም ቪዲዮ ሪከርድ ሳላረግ ምናምን ጀስት በቃ ተለማመድኩት። ሲጀምረው መሰጠኝና ማለት ነው በቃ ምንም ለብኩት ማለት ነው። ይህ ነው ደንብ ይዘራ ምንም ምንም ፊልሙ ኢትስ ናይስ ግን እንደ ጌሙ አለ እንደ ጌሙ አለ እንደ ሉቲንግ ኤክስፒሪየንስ ሙሉ ለሙሉ አጥፍተውታል ማለት ነው። ሉቲንግ ኤክስፒሪየንስ ምንም አይመስልም። ስፓይደርማኑን አላጠፉትማ ጋይስ። አይ ቅድማይቸው ነበር ማስቲ ኔጋ ነው ኔጋ ስፕላሽ ስጥ አይካናችን ይላል አይካናችን ገባች። ክሬቲቭ እንኳን አመጣገል ለምን ቪዲዮ ቪዲዮ ነው ደበለው if you want to come and join with us you can ማን ነው እንትን ያዘው እሺ እኔ አለኝ ነው ምን ይሰጣል ኮልክ? አይ ፖይንት ላይ ስለሆነ ማለት ሰው ማይ ሲምጂ ሲምጂ ማይ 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 ነው ምንሽ መጣ እንደ አንድ ኪየክ ፒሽ ፒሽ ሁለት ናቸው ሶስት ናቸው አንዱ ነው 53 ነው አጥቂ ይቆጣል ያረ አራት ማማ ኔትወርክ አረ ካማ ኔትወርክ ይወጣም ዘይ ደፉት እንዴ አረ ኔትወርክ ታዛ ነው ቀጥራሉ አንዴ ከዚህ ጋር ላዘጋቸው ታውሹ አራኒ ዶክ ትችልሽ ልትወጣ ትራውን ትራውን ያዙለት አንዳንድ ፎርናይት ቤቢ ግድ ነው ግድ ነው ክራውኑን ያዙለት አንተ ክራውኑን ያዙለት ኦ እኔ ማለኝ ክራው ቆይ አስነስቼው ልምጣ
ቫምፓየር እንትኑን ያዙለት ጋይስ የቫምፓየር የቫምፓየርን እንትን ያዙለት ጋይስ ኦ ሌላ ቦታ ነው እንደሚሞተው ማንም ይወራ የለም እንዴ ምን ቼ ነው ታዩ ታዩ በቃ ታዩ ስክሪን ነው ሩቅ ቦታ ነው የሚሞተው 700 ምናምን ሜትር እኮ ነው ಸಖತ್ತು አይ እንትናን እኮ ለማንሳት ፈልግ እኮ ላማስ ይቀል የእንትና ካርድ ሊያልቅ ነው እኮ የቫምፓየር ሬዛ ነው የልኩለት በሞተር ነው እሺ እሱ ጋር ሞተር አለ ከደረስኩ እንግዲህ እንጸልያለን ስፓይደርማን ይዝ ብላስታ ጎበዝሽ ናቸው የገደሉ ቫምፓየር አዛንሱት እሺ ጋይስ እናልኩ አዛንሱት አንዴ እዚህ ጋር ያሉት ሰዎች እስቲ እንትን ይገባለባቸው ሌላ የለም እኔ እኮ ሰው እየፈለኩ ነበር ሪሎድ ላድርግ ነው አኔ ፎል ዳሜጅ ባክ ብዙ ነው እዛ ጋር የገደልኩት ሰው እያለ እና አልጨረሰችም ማን እንዴ የት ነው ሪቡት የተደረገው What the hell is this? ምንድን ይሄ አዲስ አብዴት ነው አሪፍ ነው ዳሜጁ እስቲ ቀይ መረግ ተጎኖ ጋጥ ጋጥ ነው
ለመሞከር መታ ሪቻርጅ ያደርጋል። እሺ ሪቻርጅ ያደርጋል። ሪኮም ጋር አለመጨረስ ዳሜጁ ስንት ነው? ዳሜጁ አሪፍ መረቁ ተከፈተ። ማን ይወጣው? ቫምፓየር እኔ ጋር ነው። ምንም የለኝም። አጥቶ መረቁን ተከፋፈሉ። እኔ ነፍስ አድርጌ እመለሳለሁ። ምንም ነፍስ የለኝም። ሶሪ ነፍስ አለሽ እንዴ? ሶሪ ካርዴ ነሽ። እሺ አይተን ልጅ ነፍስ ያስፈልገው ነው። ፎል ዳሜጅ በጣም አዛ ነው። ዩቲዩቡን ወይ ቲክቶኩን ባጠፋ እንትን እናደርገው ነበር። ትንሽ ፒሴ ከፊል ነበር። አሁን 80 ምናምን አዛ ነው። ቶሎ እንጠጣና የሆነ ነገር ምንድን ድረስ የተኮሰብን ነው። ከበር ያዝ፣ ከበር ወደዚህ ሮቴት እያደረገ ነው። እሺ ሹሽ የሚያደርገን ሰው አለ? ኔትወርክ ግን ባለስ ፓክ ማለት ነው። እሺ ማለት ቶሎ ጠጣና ሚገዝ ቦታ ግን ጓደኛችን እኮ ዞን ውስጥ ነው ካርዱ ታኒ ድለት አልበይቲ ከታይ ከ ሂጅ ግቢ ግቢ አንቺ እሱም ቢያንስ ታነሽዋለሽ።
ጋር መረቁን ጨርሳታ እየመጡብሽ ነው ወደ አንቺ። እነሱም ጉት ሊያረጉ ነው። ማለት እንኳን ያዘችው ጉት ነው። ተቀበላል። ነይ ተከተይ። ፓርጂ ነገ ወይ ከነገ ወዲያ እንደታገን። ነይ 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 ጋር ነይ ነይ ጋር ዳሜጁ ከባድ ነው። ባታኖቪ ወደታች ካልወረድኩኝ ከባድ ነው። ሪፍት እናርግ እንዴ? ባንዴጅ ሁለት ነው ያለ ሊስቴሽን። ባንዴጅ አለኝ። አንቺ ፉል ትሆኛለሽ። ክላች ማድረግ ነው። እዚህ ሪቡት እናድርገው እንዴ? ጁን እዚህ ሪቡት እናድርገው። መብራሪያ መጡ እንዴ? ግን አይከን ምንም የለም። ምንም አዲስ ትራንስፖርት አልመጣም። ነይ ነይ እኩል አንድ ሁለት ሶስት ሶፍሪቡና ግሬፕለሩ ቻለ ነው። ነይ ነይ ወደዚህ። ታንክ ዩ ታንቻም ሰንደ ቢያንስ ለሶስት ሰው ይሻላል። ኧረ ፒስተ ለፒስተ ነይ ነይ እኛ ዞን እንጫወት። አዎ ዞን እንዲጫወት እኛ ካለበዚያ አዛ ነው። አሁን ሌትስ ፕሌይ ዞን ቢል። ስንት ሰው ነው የሚጠረን? 13 ሰው 10 ሰው ማለት ነው። ሜይን ኬን እሺ፣ በቃ ያዥን ያዥን። ይኸው ቃላ መረቅ ነገር ጋር ነው። መረቅ ወቅት ወቅት መረቅ ምን ወደዚህ ወደ መሀል ሃይግራውንድ ነው። ማን የሚመጣውን ሰው ከሩቅ ፕራይም ማድረግ ነው።
አዳረግሻለሁ፣ ችግር የለም ወንድሜ። ቻምቻምሽ ቴንክስ ፎር ፎሎዊንግ ቢ ሙሴ፣ ቴንክስ ፎር ፎሎዊንግ ቢ ይፈጃበት ቆሊኒም ራይድ እየጠበቀ እንትን እየጠበቀ እየተጠቀመ ነበር። ይሄ ምንድን ነው? ስፓይደርማን ኖደቱ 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 ሁለት ሰው ከላይ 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 እንትናል ነስ የምትፈልገው ነገር አዎ አዎ ግን ዊ ኦልሬዲ ዋን ዲስ አንቺ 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 No. What? Someone sent a... What? What? I'm going to give you a call. But I'm going to... Equipped, baby. Equipped, baby. No. Steve? Let's go. Dollar sign. Thanks for the follow, baby. I can hear that. I'm a shipping, no? Hello, man. Hello, Shindy. Did you have to do that? Hello. No. And can a creative and Nargo no hulachin live stream set on the block? Malet, minim alchilin editing. And mocker, hulu from the chosen people. You have been creative? Yeah, hulu so live usti alla so kagabba min man in yam tada. Levado kapatum, nation? Ready, ready. Really much attention. More 69. More 69. Kale, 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 Kale. Eh? Yeah. Ready, wait for fuck. Be yellow, be yellow. Fortnite site, yeah. Fortnite has GB, no? ባላችሁ ፕላትፎርም መጫወት ትችላላችሁ። በዩቲዩብ፣ በቲክቶክ ኤኒ ካይንድ ኦፍ ፕላትፎርም ይካት ዩ ካን ፕሌይ ዲስ ጌም። ቻምቻምሽ ቴንክስ ፎር You need me for survival. Spirit bright, I'm out of sight. Don't make me your rival. I'm vital, I'm vital. I'm everyone's idol. Spotlight larger than life. I'm vital, I'm vital. You need me for survival. Spirit bright, I'm out of sight. Don't make me your rival. I'm vital, I'm vital. I'm everyone's idol. Spotlight larger than life.
ኤቢ እንጫወታለን፣ ችግር የለም። ስፕሊንድ ወጣች እንዴ? ስፕሊንድ ታንክስ ፎር ፎሎዊንግ ቢቢ ኖ ናዲን አብጎበስ ቢልድ አም ኖት ዳ ጉድ ምንሰል ግን ሹቲንግ ሙቭመንት ምናምን አታያቸዋለሁ እዚህ ላይ ያው ነገ ቀን ላይ ትናንት አልኳችሁን ቪዲዮ ከፖሰትኩት ቶሎ ቶሎ ከጨረሱ ላይ ገባ ጆን ዊ ናዲ ነው ሊ ይሆናል ይሆናል ናዲ ነው በጣም ራንክ ነው እንዴ? ራንክ ነው? ራንክ አይደለም። ራንክ 0 ቢድ ልጅ ምን ልጅ? ምን ሙቭመንት ኢዝ ቬሪ ጉድ ቴንክ ዩ ቴንክ ዩ ቴንክ ዩ ቬሪ ማች። ሄሎ። ወይ ወይ። ራንክ 0 ቢድ ልጅ ምን ልጅ? ጆስ ታጂ ከነጎዲያ ከነጎዲያ ፈጽ ዲል ግን ብንገባው እና መጣው ነው ዲል ቀደም ግን ቦታ በሚያዛችን ያሸነፍ ነው ቀደም ብለን ማለት ነው። ስለዚህ አሁን ጎበዝ ተጫዋቾች አሉ። ስለዚህ ተጠንቀቁ። እኔ መሰለሽ ማውሴ ላይ ነው ቢልድ ማድረገው እና ማውሴ ላይ ዲስኮኔክት አድርጌዋለሁ። ለዚሮ ቢልድ በተለይቱን አስተካክል ያባለው ምን ብለብጂ ለምጂ ጥሩ ነው ቢልድ ቀፍ ከባድ ፌመስ ሆኖ ኢንትረስቲንግ ግን አላት አንድ ራውንድ መግባት እንችላለን። ቢልድ አንድ ሰዎች እየጠየቁ ቢልድ እንግባ ምናምን ብለው እኔ ቢልድ ምንም አልችልም ማለት ነው። እሺ አንድ ብቻ ልሞክር፣ ቀጣይ ጌም አንድ ልሞክር ካልሆነ 0 ቢልድ መለሰ። ሞካክሪ ግን ጥሩ ነው። እህ ሞካክሪ ጥሩ ነው ቢልድ። አዎ እሺ ግን ያው ብዙ ሰዓት ኮንሰንትሬት አድርጌ አልጫወትም ስለዛ ነው አንድ ጌም ማለት ግን አንድ አላወጣም ቢልድ ከተከታተልከ አው እንዴ መሰለሽ አሁን ፎርትናይት ምናምን ሰ የተለያዩ ጌሞች አሉ መጫወት ያለብሽ። ሜድሮ ብዙ ጌም ጨፈራው ፎርትናይት ሳገኝ እንትን ይላል። ፎርትናይት ማ ናዲ ናት እኮ በቃ ህዝቡን ያጫናነቀ ናዲ ከገብቻው ካሉ ግን ከተከተ ናዲ እኮ በሽተኛ እኮ ናዲ ፌር አይደለም ሲጫወት ሰው ያስከፋል በጣም ከተከተ። ናዲ ቢልድ ሲጮት ዝገት ተቀደም እኮ ለሁለት አስገብቶ ያቀለለ ገብቶ ያጠማ አሁንማ አሁን ጊዜ የሆነ ነው ለእንትን ተጫዋቸውን እኮ ነው
ተገሎ ነበር። ሳሉ እንዴት ናት ጋር? user 96 do you play Hogwarts? I didn't play. እርቱን ጌም ማለት ነው። በፒስ 5 እስከማገኘው እየጠበቁ ውጪ ሜል ሰው እስከሚኖር እና ከዛ I'll buy Hogwarts. Then I really want to have it, like, physical copy of Dinorang Yipadikad, user 96. Good night. Can you say it again, but man, ye? I'm young, like, I'm the so-star of Dranata Chokan in Kenya. Just add this one update, check them out again, you know, what's up. Sura, what's up, Sura? እንዴ ኖ ኖርም የት ናት? ኦ ቦቶል ኮነ ነው ዲቫይስ ፈጣሪ ያለኝ ነው ማስበው። አረ መንገዱ ቤት ነው ቤት ነው። ነይ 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 ጋር ነው። ከታች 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 አይ አልጫወት It's a good game, bro. You have to give it the chance. Good done, you need me. Nazlea, I'm going to call you this. favorite man the game zero view the video let's go bounty ansatachal bounty action ማርኩ ፈልታች ቦንቲ ሊፋገስ ቦንቲ ኮምፕሊት ከዳን ፋና ብርስ ታፋች አይ ኒድ ዳት ዮናስስ ካማርጎ ነው ስለርኩን ማን ነው እንጆ ለቆሎ ስለዚህ ካብነስኪ ምን ነው ለምን ታች ግን ስለዚህ ወጥ ጊስቱ ነው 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 ሳለ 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 አለቀ
አለሁልሽ አለሁልሽ ተወልና ሲሪ ሲሪ ወገቧ ነው እንኳን አረ ጠጋ እንዴት ነው እንደዚህ ጂጂጂጂጂ ቲም ጠንካራ ያለ ነው ፈርጥም ያለ ቲም ነው ሰም ታጉ ታጉ ኮምፕሊት ዘ ሚሽን ሚሽን ኢምፖሲብል ዋት አለ ሚሽን ኢምፖሲብል ቢሆን ሚሽን ለሰው እየከፈተው ነው። አሃ ኖርማል ቺንሽ እንዴ ይዘ ቻንክ ነው እዚህ ጋር ትርፍ ስታፖች ነው ማለት ነው። ስለዚህ አነዳዴን እንዴት ሪታረጋችሁ? እዚህ ጋር ይገኛል ምንድን ነው ጥቅማቸው? ቪዲዮ ላይ በጣም ብዙ ማት ይሰጣል። ወደ አይላንድ ምንድን ነው? ይሄ ነገር ሪጀነሬት ያደርክ ምንድን ነው? ኦኬ ሁለቱንም ተኩሰው ሶስት ነው እንጂ ታዛልካ ሁለቱንም ተኩሰው አንዱን ውስጥ አድርገው ኦኬ አልኳት። አይ ስፕሪት አይ ኒድ ማይ ሙቭመንት ነው የሚያስፈልገኝ ከዚህ አንካ ነው ነው ያጆች እዩ አንያ ነው የሚሰደው ዳሜጁ ግን ያበደ ነው። መስዋያም ናም ነው ስፔሻሊ ክራክ አረጋቸው። ኦኬ ጀስት ይሆነ ወደ ኖርም ግን ብቻሽን ብሽ ያረክሽ ነው እንዳግም እንጂ ዘ አይላንዱ ለይደት ሌት ጎ ሳለኒ ጋኒ ጋኒ ጋ አለይ ኮታው ስንት ናቸው አራት እታ ወይኔ ሪሎድ አላረኩትም ማ
ሶሪ ማንት ቼክ ይያለው ማርክናት ቼክ መለሳለሁ እዚህ ጋር ወይ ሪዶ ዘርግ አሉ አሉ ታረክን ልጃለሽ ማለት ልጃለሽ ልታን ድሮፕ አላረገች ጂጂ ማ አንይ ትራይን ኮል ፌን ሮት ኮል ማለት ነው ወደ ሉታይላንድ ሊዳ ለፎርትናይት 3 ሚግ በቂ ነው ማግን አሁን 500 ብር ከከፈል ከ5 4 ሚግ ጋር ለሚገባው አሁን ጎድ ኦፍ ዋር ኮምቢኔሽን ካፕ አንድ ጌም ነው ይመጥሽ ኖርማልቲን በጀቻቸው ማለት ነው ያ ታለሰን ይቀርበልስ Pero no no es lo tan mucho así. Nur mendid bandi za deresk. Island le bounce. Ani nenya island le bounce. Leju ke tota tar ka ka. Surachin tanye din ndimi. Letbe. አረጋጋው እንጂ ሰው እኮ መግደል ይፈልጋል። ያንተን ኪል መስረቅ ፈልጋለሁ። አትንደቅል 20 ኪል እኮ ነው። እኮ እኔ እኮ ምንም አልገደልኩም እኮ። ሶስት ነው የገደልኩት። ኢምቦት ነው ኢምቦት አለ ማ ይሄ እንትና ነው ኖ ኪሎሜትር ሊኑም ቾቴሪ ላሰው አንተ ቀረሳቸው ሙሉ ሙሉ አጥቶር ሞስታን እንት ነው ኮ እንደጀመርከው ጨርሰው በቃ አሁን ያው ሰውየው ነው ታባገኘው አንገብ ዴ ልጁ ምን ይችላል አረ
ያው ማለት ኤቭሪባዲ ያው መዝናናት አለበት ገብቷል ናታ ናታ አሁን እዚሁን ቢልድ ንግባ ቢልድ ንግባ እሺ ፒስ ቢልድ ቢልድ እሺ ፈጃቸው እኮ ሊደር ጻኝሽ ለኔ ሊደር እኔ ማውጣ ለማን እየሰጠው ይላል ራንደምሊ ለፈን ፋክት ሰጥቷል ቆይ ደስ ተውስ ማነው ግባ እንጂ አይከን ሊደር ስጠኝ እንዴት እኔ አልገባም ስፔክቴት ነው ማረገው አለ ካሬዲ ካልኩኝ ያስገባኛል ሶል ጋይስ ፓርቲሲፔሽን ማካዘን አራማን አንራንክ ታልኩ ራንክድ ነው ያረጋውል አረ ቀይሮ ቀይሮ ኖር ኦይ ካርቴ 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 ቶንጂ ካላሽ የሰው ልብ ማስደንገጥ ይቻላል እንዴ በቃ ካርቴን ሬዲ በል ሶስት ፒስ ገብቻለሽ አኔ ቢልድ ገብቼ ስገርፋቸው ማየት ፈልጋችሁ ካፒቴኑ ስንት ስኪን አለ? አንንጃ በብዛት የባትል ፓስ ናቸው። በጣም 5 ስኪን ምናምን ይገዛው ብራውቲ። እስካሁን ስንት ይሆናል? ስንት ባትል ፓስ ከስተ? በአጠቃላይ 51 ስኪን ያለኝ። እሺ። ቻምሽ ቴንክስ ፎር ፎሎዊንግ ቢ። አሁን በግርባር ላይ ጀመርኩ ግን ቴንክስ ፎር ዘ ፎሎ ቢ ማን ነው? ወይ ሲታውት ነው። ዶት እንትን ቆፈላሽ ትራል እንጀምራ ሲት አትልም ሲት ካላ ለካካ ሲት ማለት አለበት ነው ሲት ያላ ነው ወገቡ እኔ ብዙ ጊዜ እንትን አልልም ብዙ አልገዛም እስኪ በዚህ አራት ወር መንግስታችን የጥርቆ በገዘበ በዘጋበት ጊዜ ግን በጣም ብዙ ጊዜ ገዝቻለሁ ይወቀሻል አይደል ባክስ ፓንክ ነው እስቲ ምናሽ ይባክስ ምሽጣለ እንደኔ ገዛን አው ምሽጣለ 1800 ብር ነው ግን 1000 ይባክስ እሺ ይባክስን ቢያንስ እንኳን በብላክ እኔ በዛ በዶላር በገዛ እና በብላክ ወከፍል አትራፊ እንደዚህ ነው ረኩት እንደሱ አዎ ማለት አንተ ነው ቆይ አስሩ ስንት ማለት አንድ ሺህ ስንት ነው $7
$7 ነው? 7 ዶላር እና 7 ዶላር ሸጠው ነው 1800 ብር ይሸጡት? እኔም ገርሞኝ እኮ ነው ለምን? አይ መላጦቹ ወጥኝ ደስቶ ነበር ግልለ ነው የገባለው። ግን ትንሽ ኤዲቲንግ ጠፍቶብኛል ጋይስ። ስለዚህ ማማማ ትንሽ አልኩ ግዳና መስኮት ሰርቼ መጣቆስ ይችላል። ኦኬ በዲስኮርድ የሚሸጥ ሰው አለ ሰው የሌለበት ቦታ ብዙ የለም። በጣም ከሱ ጋር ሉት አይበቃም እዚህ ጋር ይሻላል ማለት ተከፈለ ሉት አይበቃም። $7 ደስታው 1800 ማይ ዳትስ ጎ ቱ ሪፖቭ ነው በጣም ብዙ ነው። $7 እኮ መሆን ያለበት አንድ ኪብል በቂ አንድ ሺያ ኢትዮጵያ ውስጥ በጊፍት ካርድ ተምሳስ መጣው ነው ግን አሁን ከም ያረች አዎ እኮ ጊፍት ካርድ ነው ስታል ነው ካርድ ነው ነው አሁን እንግዲህ አንድ ሰው ሳልገድል ማሸነፍ ነው ማለት ነው። ቲም ራምብል የሚባለውን ብቻ ነው ቢል እንዴ እስካሁን ብቻ ነው ማንም ሰው ብቻ ላረ ፋርም ግን አለ አሁን ቢውልድ ነው የገባ ነው ለትስ ራምብል እናርጋቸው አቢሲና ናዝ ከሩቅ እኔ ያግዘኛል ምናምን ካላችሁ ግን በጣም ተበትላችሁ እኔ ሰው ካገኘ ሞሮ ሰራ እኔ ማዘም ቸኝ የሆነ ሰው በመቆሙን ይታቃየ ይወጣል ብቻው ከገላመጠኝ ይሄ ነገር መስበር የሚፈልግ ሰው አለ ወደኔ ኦኬ 2000 የሆነ ቪቫክስ ካገዛችሁ እንትን አረጋለሁ ይያለ ነው 200 ቪቫክስ ደምታችኋለሁ ይያለ ነው ሮቢ ጌም ጋር ቆይ አፈቱ ቆይ አንዴ ቆይ 1000 ቫክስ ለገዛ እኮ በቃ አያስፈልግም ከዛ በኋላ ባትል ፓሶችን ሁሉንም መሰጥ ይችላል። አዎ ግን የሚያስጠላው እኮ ማለት ነው እንትኑ እኮ የሚመጡት ስኪሎች ደግሞ ማለት ነው በቃ ቁጣን አልገዛም ልክ እኔ እንደዛ ነው ቫክስ ነው ባትል ፓስ አይወጣም እኔ 2000 ቫክስ ነበርኝ እኮ ከዛ ቤንደርን ገዛውበትና ከዛ አሁን በዚህ ሲዝን ብቻ 1100 ቪቫክስ ይሰጣል። በዚህ ሲዝን ብቻ የግድቱን የቀጣይ ባትል ፓስ ማግጀ የለኝ ማለት ነው። ምንሰት ሀሳብ የለም ቪቫክስ ከነቸሉ ባሶች እዚህ ባሶች የአይሴል 1700 ያተባላችሁ ነው አረጉዱ ፋር ለጥበይ እኔ ማንዱ ለትብጮር ነው ከዚህ በኋላ እንጂ እኔ ምርጥቴ በጣም መጣ። ቲክቶክ ላይ ያላችሁ ሰዎች ነው ወደ ዩቲዩብ እዚህ ጋር ያለችው ክሊክ አርጓት ነው ወደ ዩቲዩብ
ስናይፐር ማግኘት ይችላል። መቼ ነው የመጣው ሱፐር? አዲስ የመጣው ሻትጋን ግን ደስ አይልም። አሁን የሆነ ፐርክ አለ ስታገኘው እሳት እንትን ነገር የሚተፋከስ ነው። ይህ ቦምብ የሚተኩሰው ነው። እሳት የሚተፋ አይ፣ ሌላ ፐርክ ላይ ነው የሚገኘው። ስናይፐር ዋንሾት የሚያደርግ 290 ነው። ይህ ሳ አዲስ የመጣው ሻትጋን አንዴ ብቻ የሚቀባበለው በጣም ነው። የሆነ አንዴ ብቻ ነው ሪሎድ የምታረገው። ቶሎ የምተኩሰው እሱ ስ ሻት ግራ ሚኒ ሊስትች ቆይ አለ ሰው? አዎ ነይ። እኔ ፈልጋለሁ ሚኒ። ነው ሁለት ሁለት ነው ተጎዳችሁ ሁለት ሁለት ነው። የትናችሁ ቆይ እናንተ ነው ለሁለት ኮበት ሁለት ሁለት ሰጥቻችኋለሁ። እንትንሽ ሞቼ ነው ያለው። ሆኒ ነብስ ይዘላችኋለሁ ፈታው ነው። ቴንኪው ኢኮኖሚ ያናድኝ። አንድ ሺህ ውስጥ ተኩስባቸው ግሩፕ ይሰራል። ስንት ነች? አባቸው መቴሩበት እንዴ? ይሄ ሸኛት ማለት ነው። አረ ዚሮ ቢል ልጅት አረ ለዛ የመጀመሪያው የኢዲዮት ኢንካውንተር ያረኩት ሰውዬ ነው ገደለኝ ማለት ነው። ዘ ፈርስት ጋይ ሁ ካውንተርድ ሚ ፋይቲንግ ሂም ወገቤን አለኝ። እዚህ ሬዲ ልትሉት ነው ወይስ ወደ ላቢ ነው? ወደ ሎቢ እንመለስና ዚሮ ቢል ልጅት አይሻል? እሺ እሺ ሞቢል ላክሽን ስትመሪ ከብደኛል በማዘ ኢትዮ ጌመር ቦይ ወጣችሁ አሎ አሎ ኖርም ለኔ ልጅ
XY sub አሁን ዜሮ ቢውድ ላይ በቃ ከሀያ ኪል በላይ ኖርም ካልገደለብኝ እየዞር እስቲ ብሮንስቶርም ዜሮ ቢውድ እንትን አለ ራንክድ ቢቻል ያበደ ራንክሽ ራንክ ዜሮ ቢውድ እናርገ ራንክ ፉድ አይቻልም ድሮስ ብቻ ነው ያለው ዛሬ ተገስቷል። ታብ ቆይ ስንት ሰዓት ነው ፎርትናይት የምትጫወተው? እኔ ማለት ነው ልክ በብዛት ማታ ላይ ከገባሁ እነዚህ ድሮች በጣም ነው የሚያገረተው። የፐብጂ ተጫዋቾች በሽታ ነው የሚሆኑት። ግን ቀለም ምገባው ቀላይ ማን አለው? አሁን እኮ ተጫዋች ልክ ስዘጋ ልክ ዩቲዩብ ሲቀ ላይፍ ገብቷል አለ። ኦኬ ቴክኒክ ነው የከፈትሽው ጋር? አዎ ከዛ አየር ላይ እንደገና ገባሁኝ። አም ጅል ፎር ዜሮ ቢልድ አንድ ላይ ከሆነን እናሸንፋለን ችግር የለውም። አንድ በተን ስላሁን አም ቢልድ ዲፍረንት ቢልድ ከስቶሪ ጌሞች ምን ይመቻል? ከስቶሪ ጌሞች አሁን እንኳን ያው ምን ተመችቶሃል ነው የሚባለው አይደለ? እሺ ኦሬዲ ተጫውተሽ አልፈጃለሁ ብዙዎቹንና እነ ዊቸር ተጫውተሻል? የሆነ ጊዜ የተወሰነ ጊዜ ጨረሰቷል። ቲምራም ብሎ የሚባለው ሞክራሻል? ቲምራም ብሎ መጨረስ አለብሽ ካልጨረሽ በጣም ቆይ። አንደኛ ነው ግራፊክስ ነው በጣም አንደኛ ግራፊክስ ነው። This game with how to double PUBG on PC. Anania, just Google play. In the second. Google the second. Let's see it. Yes. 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 እዚህ በቃ እንረዳ አንድ ቤት አለ ማነሽ ሆኑና ሆኑና ምትይሉ ይርቃል ያንደብስበት እዚህ እኮ ነው የምንሄደው። አልደርስም አልደርስም በጣም ዝቅ ነው። ላንድ አርጋለሁ ሰው አለ ምታጭ አንዴ ገለ ጂንደር ቻስታማኝ ይሄን አስወልቀኝ ነበር። የእንትና የአይከን ሳውንድ ኢትዮጵያ ለፒሲ ብቻ ነው ገብቷል እንዲህ ይሰማሉ ነበረ ስፓይደርማን ነገሩን ከተለከለ
ናይት እኔ አልነበርኩ እንደውም ዛሬ ፎርትናይት ላይ ተሸነፈ። ፓብጂ ላይ ደግሞ ይብሳል ብሎ አሁን መሸ በጣም ምንም አልችልም። ፓብጂ ፎርትናይት ነው በደንብ ፎርትናይት ነው ዋርዞ ዋርዞን ሲዝን አፕዴት አምጥቷል መሰለኝ። አረ ጀሞ ወርቋል ጀሞ ወርቋል። ኑ ጋይስ አንድ ሰው አንድ አፕዴት ወስጠናኝ ወርዞን አፕዴት ወስጠ። መጣ ስንት ናቸው? ቤላ ሶስት ናቸው። አይ ኤምፒሲ መስለኝ ብዬ ትንሽ ነው የቀረው። ትንሽ ብቻ ነው የቀረው። እዛው እኮ ሞተር ነበር አላችሁ። ስፓይደርማን ልጣልልህ ወይስ አለ ተቋያዘውና ይሄ አዲሱ ምንድን ነው? ለባለፈው ኮምባ ባስኳድ ነው። አንኔ ወጣ። ደባትር ፓስ ነገር አዲስ መጣለ። እንትን ነው ያው ባንም እዛ ጋር ሳላቃ ሪሎድ ነው አዲሱ። ፋን ፋክስ ከዛ ቢጫማ ከዛ ባካ ትንሽ ነገር ነው። ሾክ ዌቭ ካለ ጣለበት። እዚህ ጋር ዞንስ የሆነ ሚቲክ መጥቷል። ያክታክ ግደለው ዋንሻት ነው። እኔ ሙሉ
እሱን ስከተል እንትን ዳሜጅ ወሰድኩ ራሱ ነው እዚህ ጋር እሱ ጋር ኢናሚዎች ኢኔብል ዳይሬክሽን ትሪ ከደረሽ ነው። ማለት መልሶ እያወጣብኝ እኮ ነው፣ የጎተተብኝ እኮ ነው። ሉክ ሉክ መረቅም ምናምን የላቸውም። ሙዚቃ ግዳም ሁሉም ከኔ የሚሮጥ ብቻ ነው ያለው። ዱባይ ደግሞ ነው መጣማ ፓብጂ ነገ ወይ ነገ እንኳን ኮል ኦፍ ዲዩቲ ሞባይል የሚጫወተው ከዛ በኋላ ፓብጂ ነው። በጌም ሉክ ኮል ኦፍ ዲዩቲ አካውንት ነበረኝ፣ ግን አሁን የረሳሁት ይመስለኛል። በፌስቡክ ነው በኢሜይል ነበር ነው የከፈ እዚህ ጋ ነው አንዱ የተኩሰባቸው አለው። ቀይ እሺ ያረኩት ነው እዚህ ጋር መረቅ እየከፈቱ ነው። መረቅ ይዘን እንሂድ ወይስ? መረቅ ይዘን ይህን ይዘን ፑት ማድረግ እንችላለን። ፊሽ ፊሽ እንዴት ነሽ? ያው እንትን አለ ሰው ቴንክ ዩ ፊሺ አዲቱ ቴንክ ዩ
ምንም ግን ሙቭመንት አላገኘሁም። ሙቭመንት ካገኛችሁ ማርክ አድርጉ። አይ ኒድ ሙቭመንት። ፎርናይት ይባላል ይሄ ጌም። ፎርቲጂ ኖርም በጣም ፑሽ እያደረግሽ ነው ማለት ኩልቲም እንዳይገጥ ፎርትናይት ይባላል ይሄ ጌ ቻጌራሲ ኖርም ደምደም ሸጥቷታል። ሰሬ ባንዲ ደስታ ማስቸገረኝ። ኖርም ግን ተቻለች ስኳድ ሞት ቦታ እንኳን መጥቶ ደንበኛ አንተ ጨርሷቸዋል። እዚያ ለሰው ሰው እንኳን አታስቀድም። ፈጃቸው ምንም በቃ ሊያስገድመን አልቻለም። ጣ ሲኛ ፈጃቸው ሰው ብቻ ነው የቀረው ነው። Thank you.
ከኖርሚ ተረፈች በረከት አርሞነት ኪላለን እኮ ቤስ ሁለቱ ኪሎ እንዴ 25 ኪሎ ይሄ እየዞረ ፈጃጀ ራሚ ከባለክ ራሚ የመጡልህ ነው ኖር ዋው ከባድ Oh my god, thank you guys TikTok and YouTube ላይ የሚያላችሁ ሰዎች today was an amazing live. Live በጣም amazing ነበር ግን ይሄ ኖርም የሚባለው ልጅ ዝም ብሎ እየዞረ ሎቢውን አስጠንቋል ማለት ነው ይሄ ልጅ ወገቡን ይሏል ለሚቀጥለው ግን it was good we had fun ረጅም ሰዓት ላይቭ ያለው ነው ቀደም God of War ገብተን ነበር ትንሽ ተጫውተን ይሄን ነገ ወይ ጣና ካቢ ላይ እንገባለን ተመልሰን ማለት ነው ወዳጆቻለሁ guys እዚህ ድረስ ላያችሁ thank you gift ስላረከኝ user 98 ወዳጆቻለሁ ላችሁ በሚቀጥለው እስከምንገናኝ bye guys